አሁን ብዙ ሰው ይጸል ይጾማልም፣ ይጾም ያለቅሳልም ይጮህ ግን አይሰማም ልዩነት ውስ ላይ ታምር የሚደረግላቸው ሰዎች እና እየጸለዩ እኩል ማለት ነው ታምር የማይደረግላቸው ሰዎች ሁለቱም እኩል አይነት ጸሎት እንባና መሻት ወደ እግዚአብሔር ቢቀርቡ አንደኛው የሚሰማ ከሆነ ታምራት የሚከተለው የሚሰማው ሰው አሁን ብዙ ጊዜ ግን ነቢያት ጋር የምትሰሙት ነገር ውጤት ነው ውጤት አይመጣም መንገድ ያስፈልገዋል ውጤት አይመጣም በርሽ ተከፍቷል ምን ብታደርጊ ነው በሩ የሚከፈተው እግዚአብሔር የኃይሉ ማደሪያ ወይም የኃይሉ ምንጭ ያለው በመንፈሱ ነው ሃሌሉያ በመካከላችን ላለው ለዘላለም አምላክ ለእግዚአብሔር ክብር ይሁን ምስጋና ይሁን ውዳሴ ይሁን ሃሌሉያ የሚገባው ይሄ ነው የምትሉትን ያህል ማድረግ ትችላላችሁ ሃሌሉያ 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 ስሙ ለዘላለም ይባረክ ክብር ለስሙ ይሁን ይሄ ታላቅ መስፋፋት አመታችን ነው ደግሞ ለእግዚአብሔር የመለየት ወራችን ነው ክብር ለስሙ ይሁን ምናልባት ዛሬ ለመጀመሪያ ጊዜ መጣችሁ ካላችሁ የክርስቶስ ተልእኮ ቤተ ነው ወደ ክብሩ አደባባይ እንኳን በሰላም መጣችሁ በዚህ ስፍራ ውርደት በክብር ይለወጣል ሀዘን በደስታ ይቀየራል ሞት ይሻራል ኪሳራ ይሻራል እምባ ይታበሳል ደስታ ይሆናል ጌታ ስሙ ይባረክ ምክንያቱም የተቀባው የእግዚአብሔር ልጅ ኢየሱስ ክርስቶስ በመካከላችን ነው ሃሌሉያ ጌታ ኢየሱስ ስለ እኛ ተቀብቷል ስለ እኛ ጌታ ሆኗል ስለ እኛ መሲህ ሆኗል ክብር ለጌታ ይሁን ክርስቶስም ጌታም የሆነው ለእኛ ነው አሌሉያ በኃይል በግርማው ቀኝ የተቀመጠው ለእኔና ለናንተ ነው ስለዚህ ከሱ የተነሳ ለውጥ ይሆናል ቀንበር ይሰበራል ጆቻችን ናንሳና ለህልውና እውቅና እንስጠው ሃሌሉያ ስምህ ይባረክ ስምህ ይባረክ ለመገኘት እውቅና እንሰጣለን ለኃይል እውቅና እንሰጣለን ለጸጋ ክብር እውቅና እንሰጣለን ለስልጣን እውቅና እንሰጣለን ክብር ለስም ይሆን ዛሬ በመካከላችን ለሚሆነው ነገር ሁሉ እውቅና እንሰጣለን በጌታ በኢየሱስ ስም ክብርና ምስጋና ለአንተ ይሁን መንፈስ ቅዱስ ሁሉን ነገር ለአንተ አሳልፈን ሰጠን ራሳችን ለአንተ አሳልፈን ሰጠን መንፈስ ነብስ ስጋችን ይህን ስፍራ በጌታ በኢየሱስ ስም የሚመለከቱንን አብረውንም የሚያመልኩትን በዓለም ዙሪያ ያሉትን ሁሉ ለአንተ አሳልፈን ሰጠናቸው ባሉበት ቦታ ያንተ መገኘት ይገናኛቸው ከኃይል የተነሳ መለወጥ ይሆነላቸው። ይህን ፕሮግራም እየተመለከቱ ያሉበት ስፍራ መቅደስ ይሆንላቸው ይቀደስላቸው በጌታ በኢየሱስ ስም አንተና እነሱ የሚገናኙበት ስፍራ ይሆንላቸው ታላቆ እጅህ በሕይወታቸው ይንቀሳቀስ እስራት ቢኖር በኢየሱስ ስም ይበጠስ ቀንበር ቢኖር በኢየሱስ ስም ይሰበር ሃሌሉያ አባቶ እናመሰግንሃለን ዛሬ ከአንተ ኃይል ለመካፈል ተሰብስበናል በጌታ በኢየሱስ ስም ኃይልህ ይለቀቀልን በኢየሱስ ስም አሜን ተቀመጡ ጌታ ይባርካችሁ እግዚአብሔር ይባርካችሁ እግዚአብሔር ስሙ የተባረከ ይሁን የወራዊው ትንቢታዊ ቃላችን አነብና ወደ ዛሬው መልእክት ሄደን ከዛ መንፈስ ቅዱስ እንደፈቀደ ለመጸለይ እንዘጋጃለን አንድ ሰው በህይወቱ እግዚአብሔር ድንቅና ተአምር እንዲያደርግ ካስፈለገው ወይም ከፈለገ እና ከመረጠ ሊከተለው የሚገባውንም ነገር ነው ግን በጊዜው ደግሞ ለነሱ ትንቢታዊ ድምፅ ነበረ ለእኛም በዚህ ወር ትንቢታዊ ድምፃችን ነው እግዚአብሔር ስሙ የተባረከ ይሆን እግዚአብሔር አምላክ ወደ ልክ ልክና መጠን መድረስ ምንችለው በድንቅና በታምራት ብቻ ነው እግዚአብሔር ለኛ ያየልን ሁሉ የእግዚአብሔርን እጅ ይጠይቃል የእግዚአብሔርን መገኘት ይጠይቃል የእግዚአብሔርን አብሮነት ይጠይቃል እግዚአብሔር የሰጣችሁ ህይወት ራሱ ያለ እግዚአብሔር ታምራት እግዚአብሔር የሰጠው አይነት ህይወት ሆኖ መቀጠል አይችልም እና ብዙ ጊዜ እኛ ሰዎች እናማረራለን ተግዳሮቱ በዛብኝ ሁኔታው ተቋቋመኝ ህይወቴ መምራት አልቻልኩም እንላለን ልክ ነው የተሰጠን ህይወት በእኛ አቅምና በእኛ ኃይል እንዲኖር የታሰበ ህይወት አይደለም በእግዚአብሔር አቅም በእግዚአብሔር ችሎታ በእግዚአብሔር ጸጋ እንድንኖረው የተሰጠ ህይወት ነው ያለን እግዚአብሔር ስም ይባረክ ስለዚህ ተግዳሮቶች ሁሉ የእግዚአብሔርን አቅም ጠያቂዎች ናቸው እንጂ ተግዳሮት አይደሉም ምራፍ ሶስትን አነባለሁ እያሱም ህዝቡን ነገ እግዚአብሔር በመካከላችሁ ድንቅ ነገር ያደርጋልና ተቀደሱ ማለት ለእግዚአብሔር ተለዩ ለእግዚአብሔር ቅረቡ ማለት ነው ጌታ ስሙ ይባረግ ምክንያቱም ነገ እግዚአብሔር ድንቅ ነገር ያደርጋል ስንት ሰው ድንቅ ነገር ይፈልጋል ስለዚህ መንገዱ መለይት ነው ማለት ነው ለእግዚአብሔር መቀደስ ነው ማለት ነው በዚህ ወር እግዚአብሔር እሱን ተናግሮናል ከዛ በኋላ ድንቅና ታምር ይሆናል በአዲስ ኪዳን እንድንታዘዘው የተሰጠን ድምፅ በእርግጥ በብሉ ኪዳንም እስራኤልን ድምፁን ሰምተው አስመረሩት ነው የሚለው ባለመታዘዝ ማለት ነው በአዲስ ኪዳን ደግሞ ይልቁንም እግዚአብሔር ከኛ ከአማኞች ህይወት የሚፈልገው መታዘዝ የሚባለው ድምፁን መስማት ነው ሌላ ተጽፎ የተሰጠን ነገር ሳይሆን እግዚአብሔር በየጊዜው ለህይወታችን የሚያመጣውን ድምፅ መታዘዝ እውነተኛ የክርስትና ህይወት ነው በዛ ውስጥ ታምራት አለ በዛ ውስጥ ድንቅ አለ ቅዱስ ድንግል ማርያም የሚላችሁን ሁሉ አድርጉ አለች ማለትም በዛ ድርጊት ውስጥ ታምራት እንዳለ ታቃለች ጌታ እግዚአብሔር አምላክ የሆነ ነገር አድርጉ ካላችሁ እና ካደረጋችሁ የሚከተለው ነገር ታምራት ነው በጥቂቱ ሞክራችሁት ይሆናል በጣም ቀላሉ ማድረግ መስጠት ስለሆነ በጣም ቀላሉ መስጠት ነው እግዚአብሔርን ለመታዘዝ ለሆነ ሰው የሆነ ነገር ስጥ ብሏችሁ ያን ድምፅ ታዛችሁት ከሆነ ሁልጊዜ ታምራት ሲከተል ታያላችሁ ይህ የሁሉ ሰው ምስክርነት ነው ጌታ ስሙ ይባረክ ግን ይሄ እንደ ፓተርን ነው ለሌላውም ይሰራል ለሌላውም የህይወት ጉዳዮቻችን ሁሉ የሚሰራ ነው ልክ እንደዛው እያዳመጥን እየታዘዝን ብንሄድ እና ከመታዘዝ በኋላ የሚከተለው ነገር ድንቅና ታምር ነው ሃሌሉያ ስለዚህ የእናንተ እና የእኔ ጉዳይ ያለው እግዚአብሔር መስማት ላይ ነው ማለት ነው ችግራችን አሁን ብዙ ሰው ይጸልያል እኮ ወገኖቼ ብዙ ሰው ይጸልያል ብቻ ነው ይጾማልም ይጮሃልም ያለቅሳልም ግን አይሰማም ልዩነት ውስ ላይ ነው ታምር የሚደረግላቸው ሰዎች እና እየጸለዩ እኩል ማለት ነው ታምር የማይደረግላቸው ሰዎች ሁለቱም እኩል አይነት ጸሎት ሁለቱም በእኩል አይነት እንባና መሻት ወደ እግዚአብሔር ቢቀርቡ አንደኛው የሚሰማ ከሆነ ታምራት የሚከተለው የሚሰማው ሰው ነው ለምሳሌ ልንገራችሁ መጽሐፍ ቅዱስ ላይ ብዙ ምሳሌዎችን ልነግራችሁ ይችላለሁ መጽሐፍ ቅዱስ ላይ የጸለዩ ሰዎች ግን አንዱን ለምሳሌ ሙሴ ከኋላ የፈርዖን ሰራዊት ከፊት ደግሞ የኤርትራ ባህር ሲያጋጥመው ወደ እግዚአብሔር ጮኸ ይላል ከዛ እግዚአብሔር ለምን ወደ እኔ በትሩን አንሳና ባህሩን ክፈለው አለው ይላል ይሄ የጸሎቱ መልስ ነው ታምራት የመጣው ይሄን ድምፅ ከመስማቱ እንጂ ሌላ ምክንያት የለውም ጸለየ እኛ ሁላችን እንደምንጸልይ ልዩነቱ ግን ምንድን ነው ከጸለየ በኋላ እግዚአብሔርን ሰማ እግዚአብሔርን ሲሰማ ደግሞ ታዘዘ ባህሩን ምታው ተባለ መታው ጸሎታችን ብዙ ጊዜ ጾማችን ፍሬ ማፈራው እግዚአብሔር እናሰማለን እኛ ግን አንሰማም ታምራት ያለው እኛ መጮኋችን ላይ ብቻ አይደለም እግዚአብሔር መስማታችን ላይ ነው ያለው እግዚአብሔር ሲናገር ብዙ ሰዎች ሲቀዘቅዙ ታያላችሁ መልሱ ሲነገር የሚደሰቱ ሰዎች አሉ ግን አይሆንም መንገዱ ሲነገራችሁ ነው ታምራት የሚሆነው እግዚአብሔር ለሙሴ አደራረጉን አሳወቀው ማለት ያ ነው አደራረጉ ሲነገራችሁ ነው ውጤቱ የሚመጣው አሁን ብዙ ጊዜ ግን ነቢያት ጋር የምትሰሙት ነገር ውጤት ነው ውጤት አይመጣም መንገድ ያስፈልገዋል ውጤት አይመጣም በርሽ ተከፍቷል ምን ብታደርጊ ነው በሩ የሚከፈተው ስትጠባበቅ የነሩሽ ነገር ይመጣል ምን ታደርጊ ያለሽ ያ እንዲመጣ ታምር እንዲሆን ልክ ነው እግዚአብሔር አደርጋለሁ አለ ው ሁሉንም መጽሐፍ ቅዱሳዊ ታምራቶች ስታዩ ትሪገር የሚያደርገው ነገር አለ ከሰዎች ዘንድ በእምነት የሚደረግ ነገር አለ በእምነት የሚወሰድ እርምጃ አለ ያን የምትወስዱትን እርምጃ መስማት ላይ ነው ታምራት ያለው የእምነት እርምጃ ለመራመድ ድምፅ መስማት አለባችሁ ያ ድምፅ ትእዛዝ ነው ትእዛዝ ነው የሚላችሁን ሁሉ አድርጉ ከዛ ታምራት ይሆናል ማለቷ ነው ከዛ እሱ ደግሞ ሞኝ የሚመስል ነገር አዘዛቸው ማድጋዎችን ሁሉ ውሃ ሙሏቸው አላቸው ሞሏቸው ከዛ ደግሞ ቀድታችሁ ስጧቸው አለ ጥያቄ የለም እምነት ነው መስማት ማለት ይሄ ነው ጌታ ስሙ ይባረክ ምን ማለት ነው ውሃን የሞላ ነው ምኑን ቀድተን እንሰጣለን የምትጨምረው ነገር የለም ወይ አላሉም እነዚህ ሰዎች ምክንያቱም ቅዱስ ድንግል ማርያም አስቀድማ አሰልጥናቸዋለች የሚላችሁን ሁሉ ምን በሉ ብላቸዋለች አድርጉ ብላቸዋለች ታቀዋለች እሱን እነሱም ደግሞ አምነዋታል ለምን ጥሩ ስም ያላት እናት ስለሆነች አምነዋታል ለምንድን ነው እንደዛ የለም በእሷ ቃል ነው በነገራችን ላይ ያደረጉት እኮ በእሷ ቃል ነው እኮ ያደረጉት የሚላችሁን ሁሉ አድርጉ በእሷ ቃል ነው ቀድተው የሰጡት በእሷ ቃል ባይሆን ሮ ይጠይቁት ነበር መጀመሪያ የሰሙት የእሷ ቃል አለ እሱ የሚላችሁን ሁሉ አድርጉ ያለችን ምታቀው ነገር ቢኖር ነው የሚሆን ነገር ቢኖር ነው ብለው አመኑ እኔና እናንተ ውሃ ወይን ጠጅ ሆኗል ሚለው ነው የምንወደው እሱ አላለም እንደዛ ውሃ ወይን ጠጅ ሆነ ሃሌሉያ ይህን ተባልን ሲሆን አላየንም እኛ የምንፈልገው ሁላችን ውሃው ምን ሆኗል የሚለውን ነው መሃን ከሆናችሁ አርግዘሻል የሚለውን ነው አረገች መናገርም አያስፈልግ ማፍተሮል ውሃውም ወይም ጠጅ ከሆነ በኋላ መናገር ያስፈልግ መጠጣት ነው ምን ያስፈልጋል ያስፈልጋል ወይ ውሃን ግን ቀድታችሁ አድሉ የሚለው ግን መናገር ያስፈልጋል እምነት ይጠይቃል ካንተም ከሰማው ሰው መታዘዝ ይጠይቃል ከተናጋሪውም እምነት ይጠይቃል ታምራቱ ያለው በዚሁ በሁለቱ መሃል ነው የተናገረው ሰው እምነት የሚቀዳው ሰው እምነት እና መታዘዝ ከእምነት የወጣ መታዘዝ ይሄ ነው እንጂ ነገር ተገለበጠ ሲባል እሺ ተገለበጠ አንተ ምን ታደርግ ቁጭላ ተጠብቀው ምን ልያልኳችሁ ነው በዚህ ወር እግዚአብሔር ነገ ድንቅ አደርጋለሁና ተቀደሱ ሲል ተቀደሱ የሚለው ቃል ሸክም ሊሆንባቸው አይገባም የሚላችሁን አድርጉ ነገ ድንቅ የሆነላችኋል እያልኳችሁ የሚላችሁን አድርጉ በቃ እናንተ ሌላ መስማት አትሞክሩ ሚላችሁን ለመስማት ሚለንን ለመስማት ከሆነ የምንተጋው እግዚአብሔር ድንቅና ታምር ያደርጋል ትጋታችን ምን አደረክልኝ አደለም ምን ትለኛለህ ነው መሆን ያለበት ምን ትለኛለህ ክብር ለጌታ ይሁን ስለዚህ ይሄ ለእግዚአብሔር ራስን የመስጠት የመለየት ወር ነው ከዛ እግዚአብሔር ድንቅን አደርጋለሁ ካለ ያለውን ማድረግ ነው በቃ ክብር ለጌታ ይሁን ከዛ ድንቁን እና ያለን ማለት ነው ፕሮሲጀር ነው ይሄ ሃሌሉያ ካለዛ ግን ወገኖቼ ይሄ የገባቸው ሰዎች ከፍ እያሉ ይሄዳሉ ዛሬ ብዙ ሲያደርጉ ባታያቸውም ብዙ ሲሆኑ ባታያቸውም ብዙ ሲያደርጉ ላታዩ ትችላላችሁ ዛሬ ውይ ብዙ እየሄድ አይደለም የምትሏቸው ግን የገባቸው ግን ከክብር ወደ ክብር እየተሻገሩ ነው ከኃይል ወደ ኃይል እየተሻገሩ ነው ይጨምራሉ አይቀንሱም፣ ያድጋሉ አያንሱም ይሰፋሉ አይጠቡም ሌላው ዝም ብሎ በቀቢፀ ተስፋ የሚዘለውስ ነገ ስመለስ ከስፍራው አጣውት ከተባለው አይለይም አይገኝም ከስፍራው መብዛት አይደለም ማደግ አይደለም መጨመር አይደለም ከስፍራውም አታገኙት ስለዚህ እኔ ምክር የሚለንን እናድርግ ነው እሺ ጌታ ይባርካችሁ በአቋራጭ መንገድ አለ ብላችሁ አትድከሙ ቅዱስ ድንግል ማርያም ታቃለች ከኛ የተሻለ አደለም ምን ነው አንተ መጽሐፍ ቅዱስ ስላለ ከስንዴ አብራውን እኮ ይሄ አመት አሳድገዋለች በደንብ ታቀዋለች እሷን መስማት ነው የሚላችሁን ሁሉ ምን በሉ አድርጉ መፍትሄ ታገኛላችሁ ስለዚህ ጌታ ሆይ ምን ትለኛለ ነው ማለት ያለብን ከዛ እግዚአብሔር ደግሞ እሱ ያለኛ ምንም ነገር አድርጎት ከሆነ አድርጌዋለሁ ተኛ ይላቸዋል እሺ ብላችሁ መተኛት እሱም ትእዛዝ ነው አርፈ ምን በል ተኛ በቃ ቁጭ በል ካለ ቁጭ ትላለ አይ ሂድና እንዲና እንዲህ አድርግ ካለ ታደርጋለ አይ ተቀይሯል ተለውጧል ሂድና ቀድተህ አድል ካለ ደቀ መዛሙርቱንም እንደዚህ ያደረገው ሁለቱን አሳና አምስት እንጀራ አምጠ ከዛ ባርኮ ሰጣቸውና አድሉ አላቸው ሲሰጣቸው ሁለት አሳና አምስት እንጀራ ነው አንደኛ የ ሺ ሺህ ህዝብ እንጀራ ባንዴም ቢሸከሙ አይችሉትም ቦታም አይኖርም ራሱ የት ይቀመጣል ለ ሰው የሚሆን እንጀራ አሳና ዳቦ የት ይቀመጣል አስቡት ግን ቀላሉ ነገር ከእጃቸው ላይ ምን ማለት ነው ማብዛት ነው ብዙ ጊዜ የእሱንም ታምራታዊ ኃይል ብቻ ሳይሆን የእነሱም እምነት ማድነቅ አለብን አድሉ ሲባሉ በእምነት እንዴት ብሎ ሀው ምናምን ሳይሉ በእጃቸው ላይ ያለውን ትንሽ ነገር እየወሰዱ ሲያድሉ ሲበዛ አላልቅ ሲላ ልክ እንደዛች ሴት ማለት ነው የተባሉ ሀምሳ ምሳ እርጋቸው እሺ ሀምሳ አሁን ቁረሱና ስጧቸው እሺ በዛ ውስጥ ሚራክል አለ ክብር ለጌታ ይሆን ምንድነው አድርጉ ብለውን እግዚአብሔር ሳናደርግ የቀረ ነው ንስሐ መግባት አለብን ከዚህ በኋላ ጌታ ሆይ እንደገና ጀምር እንደገና እሰማሃለው ጌታ ሆይ አላዳግምህም ታምራት አንተን በመስማት ውስጥ ካለ እሰማሃለሁ እስኪ በሉ ሰማሃለው ጌታ ሆይ ተናገር በሉ በሉ እስኪ ሰማሃለው ጌታ ሆይ ተናገር በሉ እኛ ብዙ ከምንናገር እሱ አንድ ቢናገረን ይሻላል አንድ ቢናገረን እሱ እና እኛ ብዙ ዝም ብለን ወደ ሰማይ ነጎድጓድ ከምንልክ የሰማይን ትንሽ ድምፅ ለመስማት ጸጥታ ጊዜ ቢኖረን የጽሞና ጊዜ ቢኖረን የእግዚአብሔርን ድምፅ ምንሰማበት ከዛ በእምነት እርምጃ የምንወስድበት ጊዜ ቢኖረን ነገራችን ታምራታዊ ይሆናል እኔ ሁሌ አለው በጣም ትልቁ ነገር ያ ነው እግዚአብሔር በልባችን ውስጥ የሚያወራንን መስማት ነው የህይወት ሚስጥሩ እዛ ውስጥ ነው ያለው መስማት ነው የሄዳችሁ ሊሆን ይችላል ተኝታችሁ ሊሆን ይችላል ብቻችሁን ቁጭ ብላችሁ ሊሆን ይችላል ኒር ኤኒ ታይም እግዚአብሔር በውስጣችሁ ያወራችኋል ያዛችኋል ቀሷል መስማት ነው ታምሮ ያለው እዛ ጋር ነው ክብር ለጌታ ይሁን እስኪ ጌታ ነሰማዋለው በሉ እስኪ ድገሙ እስኪ በደም ድገሙ እስኪ በደም ከጠዋቱ 12 ሰዓት ጀምሮ እስከ ምሽቱ 12 ሰዓት በእግዚአብሔር ፊት ሲጮሁ ከመዋል ምናልባት አንድ ሰዓት ጮኋችሁ 11 ሰዓቱን እሱ እስኪናገር መቀመጥ ይሻላቸዋል። በርጋታ ማለት ያልተማርነው ነገር እሱን ነው የሚመስላችሁ የእግዚአብሔር ሰዎች 24 ሰዓቱን ወይም 12 ሰዓቱን ጸሎት ነኝ ሲሉ የሚጸሉ ይመስሏቸኋል ረዥሙን ሰዓት በእሱ ፊት በጸጥታ የሚሆንበት ሰዓት ነው እሱን የሚሰሙበት ሰዓት ነው የሚጮሁበት አይደለም ዱዱዱዱ ሲል ምን አረገ ሰማይ ሲን ያህል ምትወርዱበት ስሙት እግዚአብሔርን አሁን እኔ አንዳንዴ እህቶች ራሱ እንዴት እንደሚደማመ እንደዚህ አይነት ክህሎት ካለን አላቅም ስልክ ሲያወሩ እህቶች አይታቸዋል እኔ አንዳንዴ እላለሁ ምክንያቱም እኛ አንዱ ተናግሮ ሲጨርስ ሌላው ሲናገር ነው ወንድሞች ምንሰማ እህቶች ግን አት ሴም ታይም እየተናገሩ ይሰማሉ ይመስለኛሉ እና ስልኩ የዚኛው ሜዛኛውም ነው ሲናገር ምሰሙት አይዶ ነው እንደዚህ አይነት ችሎታ ካለ እኔ በጣም አስገራሚ ነው ያም እየተናገረ እናንተም እየተናገራችሁ መደማመጥ ከተቻለ ማለት ነው አንዳንድ ጊዜ እህቶች ላይ ያለው እንደዚህ ግን አለመደማመጣቸው የምታገኙት በኋላ መልሰው ሲያወሩ ስታገኛቸው መልሰው ያደር ነገር እንደገና ሲሉት ስታዩ ያው ቅድም እንዳልተደማመጡ ሁለቱም ግን እንደተናገሩ ታቃላችሁ ማለት ነው ግን እግዚአብሔር እኛ እስከተናገረን ድረስ ዝም ይላል እኛ ዝም ስንል ነው እሱ የሚናገረው እኛ ዝም ስንል እሱ ይናገራል ያን ሴክሬት ቀላል ነገር ነው ግን መማር ያስፈልጋል አሁን በዚህ ወር እግዚአብሔር ተናገረ በቃ ተናገረ የግድ ልቤን በቃ ሆኖላል ተደርጎልሻል ያና ይሄ ሆነ ምናም የሚለውን መጠበቅ የለብንም እንዲያው ሚራክል ያለው ነገ ድንቅ ያደርጋልና ተለዩ ነው ያለው አደርጋለው ግን ዛሬ ምን አለ ተለዩ በቃ ጌታ ስሙ ይባረግ ክብር ለጌታ ይሁን ክብር ለስሙ ይሁን አንድ ጊዜ እኔ ስጸልይ ጌታ ሆይ በቃ ጥሩ ኢምፓክት ያለው አገልግሎት ነው ማገልገል የምፈልገው ያው የምትሉት ማእት ነገር አለ አሁን አይደለም እያልሁ ስጸልይ ስጸልይ አንድ ቀን እንደዛ ከፈለክ እንዲህ አድርጋለኝ በቃ ቁርጤን ነገረኝ ማለት ነው አደለም እና ቁርጣችሁን ይንገራችሁ እግዚአብሔር ጌታ ስሙ ይባረግ ሃሌሉያ እስኪ በሉ ድንቅ አያለሁ በሉ እስኪ በደም ራሴን ለያለው ለሰራዊት ጌታ ለእግዚአብሔር አቀርባለሁ ለሰራዊት ጌታ እግዚአብሔር በህይወቴ ድንቅ እና ታምር ይሆናል በሉ እስኪ ሃሌሉያ ስሙ ለዘላለም ይባረክ ሃሌሉያ አይ ቲንክ እኔ ምላችሁን ነገር ብሰሙ መልካም ነው ብዬ አስባለሁ ከኔ ወገን ከኔ ሳይድ ለምን መሰላችሁ ሁሉንም በዚህ ዘመኔ አይቻለሁ ልክ ጳውሎስ ማግኘትንም ማጣትንም እንዳለው መውደቅንም ማጣትንም ማግኘትንም ኤቭሪቲንግ አይቻለሁ እና ግን ያው እንደማስተምር አውቀው መሰለኝ እንድማር አድርጎኛል ስለዚህ ማወራችሁ ነገር ለስብከት ያህል አይደለም እየሰማችሁ ነው ለሆነ ለማለት ያህል አይደለም ለማለት ያህል ከሆነ የምትሉትን ነገር ማውራት ይቻላል ግን አሁን አቅም የለኝም እንደዛ ለማውራት የት እንደሄደ አላቅም እሱን አልችልም እንደዚ አይነት በቃ የሆነ ነገር ማድረግ አልችልም ይጠይቀኛል እኔን ህይወትኩ ይጠይቃችኋል የሆነ ቦታ ዘላችሁ ዘላችሁ መጨረሻ ላይ ውጤቱ የት አለ ይላችኋል አደለም ከዛ በኋላ ውጤታማ ነገርን ነው መፈለግ የምትጀምሩት የሚሰራ ነገርን ነው የምትፈልጉት ሚሰራ በቃ አፕላይ ስታደርጉት ውጤት የሚያመጣ ነገር መፈለግ ስጀምሩ ትንሽ ሲመስላችሁ የነበረው እውነት ከባድ እየሆነ ይመጣል ቀላል ሲመስላችሁ የነበረው ነገር እየከበደ ይመጣል እንዲ እያላችሁ ያን ነገር ሲሬስሊ እያያችሁት ክለሳ ትጀምራላችሁ ማለት ነው የክለሳ እንደገና ድሮ አውቀዋለሁ ስትሉ የነበሩት የነበረውን ችለዋለሁ ስትሉ የነበሩን ስትሰብኩት የነበረውን ነገር መከለስ ትጀምራላችሁ የትኛው ነው የሚሰራው የትኛው ነው የማይሰራው የትኛው ነው እውነት የትኛው ነው እውነት ያልሆነው የትኛው ነው ስሜታዊ የሆነው የትኛው ነው ምናባዊ የሆነው ምናባዊ ክርስትና አለ በነገራችን ላይ ምን አይነት ክርስትና ምናባዊ አለ በምና ብቻ አለምን የሚያስገዛ ማለት ነው በምና ብቻ ኃይለኛ የሚያደርጋለ በምና ብራሱ ጸሎቱ እኳ እንዳዴ ምናባዊ ነው በጣም ማለት አጋንንት ኃይል የለም የቀረ ሽባ የለም የቀረ ውር የለም ስንጸል ማለት ነው ሚሆን ግን ምንም ነገር የለም እሱ ነው ምናባዊ ማለት ምናባዊ ማለት እሱ ነው እና ወደ እውነታው ስትመጡ ከምናባዊ ጸሎትም ታቆማላችሁ ማለት ነው እየሰማችሁ ነው በልክት ትጸልያላችሁ በእውነት ትጸልያላችሁ በእውነት ትናገራላችሁ ምናባዊ ነገር ይሰለቻቸዋል ብያቸዋለሁ ከአሁን በፊት እኔ ራሱ ስሜን ራሱ ተስፋ ሁን ተስፋሁን ተስፋ ሀል ይባል እኔ ለምድነው የወደፊት የሆነው ስሜ ብዬ የሆነ ጊዜ ላይ ላስቀይረው ነበር ማለት አይዶን ላይክ እንደዚህ የወደፊት ሳይሆን እኔ አሁን ነው የምፈልገው እንደ መርካቶ ነጋዴ ማለት ነው መርካቶ ነጋዴ ነገ ደንበኛ ሆናሉ ምና አላቅም ነው የሚላቸው አሁኗን ግዛኝ በዚህ ዋጋ ነገ ስትመጣ ይላቸዋል እኔም አሁን እንደዛ አይነት ኑሬ ኑሬ ተው ያኛው ተውና አሁን በህይወት አሜን ነው ወይ ነጋዴዎች ቅር አይላችሁም ትክክል እኮ ናችሁ የሆነ ባፉ ሰው ደልላችሁ ነገ ስመጣ የሁለት ሚሊዮን ብር ገዛ ብሎ ዛሬ የመቶ ብር መግዛት ማይችል ሰው ተስፋ ታደርጉታላችሁ አታደርጉትም ችግር የለውም በመቶ ከቻልከው በሁለት ሚሊዮኑን እታያያለን ነው የምትሉት እና ምናባዊ ጸሎት አለ ዝም ብሎ መሬት ማይረግጥ ማይጨበጥ ከአቅማችን በላይ የከበደ ከእምነታችን በላይ ከማንነታችን በላይ የከበደ ጸሎት ነው ጴንጥ የሚጸልየው ቅብድ ያለ በቃ በልካችን በልካችን እውነት ይልኩር እ ምንም እግዚአብሔር አይቀየመንም በልካችን በቁመት በወርዳችን ልክ እንጸልይ በቃሉ እውነት በምኖረው በማስበው በምረዳው ልክ ልጸልይ አፕሊኬብል የሆነ ፕሬየር ማለት ነው ምናባዊ ያልሆነ እየሰማች ነው ወይ ማሳደግ ካለብኝ እምነቴን ማሳደግ ሀሳቤን ማሳደግ ራእየን ማሳደግ ተልኮይን ማሳደግ ያኔ ጸሎቴ ያድጋል አይገናኝም የብዙ ሰው ጸሎትና ህይወት እስኪ እንጸልይ ስትሉት ቅድም ሲያለቃቅስ የነበረው ወይም ደግሞ ሀሜት ከሆነ ሲያማ ሲቀድ የነበረው አለማዊነት ከሆነ አብሮ ሲያሽካካ የነበረው ወደ ጸሎት ሲሄድ ድምፁንም ቀይሮ ምናባዊ ዓለም ውስጥ ይገባል ቅዱሳን ዓለም ውስጥ ገብቶ ተራራ ሚንዱት ዓለም ውስጥ ገብቶ የኢትዮጵያን ችግር ሁሉ ንዶ ንዶ አይቀረውም የአሜሪካንም ያስቀጥላል የዛንም ያስቀጥላል እናንተ በቃ በሱ ፊት ኩምሽሽ ትላላችሁ እሱ አይነት አቅም የላችሁም እሱ በጣም መንፈሳዊ ነው ዋላ ደግሞ ሲጨርስ ወደ ልኩ ይወርዳል ተንፈስ ብሎ ማለት ነው ተንፈስ ብሎ ደግሞ ወደ ልኩ ይወርድና ከዛ ደግሞ እንደናንተ ይሆናል ማለት ነው እንደዚህ አይነት የለም። ጸሎት የኛ ጭማቂ ነው የእምነታችን የምኞታችን የፍላጎታችን ልባችን የተያዘበት ነገር ጭማቂ ነው ከዛ ጭማቂ ውስጥ ነው የሚወጣው ልክ ኢየሱስ ክርስቶስ ሲጸልይ ደም ላባላው ጭማቂ እኮ ነው የነብሱ ጩኸት ጭማቂ ነው ነብሳችሁ የሚጮሁበትን ነገር ከጸሎት በኋላ ስትነሱ ሳይጮህ አይቀርም በዛው ነው የሚያስቀጥላችሁ ሰው ግን ከጸሎት ከተነሳ በኋላ ሌላ ቦታ ነው የሚቀጥለው ወደ ቀደመው ነገሩ ነው የሚቀጥለው እንትን ነው የሚያደረገው ኦንኦፍ ነው የሆነ በተን አለ ሲያረግ ብሎ ምናባው የዓለም ውስጥ ይገባል ከዛ በዛ ይና ምናምና ቆይና ያ በተን ይጠፋና ሌላ በተን ያበራል ይቀጥላል በዚህኛው ሞተር ይቀጥላል ክርስትና አይደለም ፌክ ነው ግብዝነት ነው እሱ ነው ድመት አይነት ማለት ድመት የሌላትን ትሆናለች እንዲ ኮ የምትጨበጠዋት ነው እውነታው እንደዛ መጨረሻ ተስፋ ስትቆር ስትሮጥ ግን እንዲ ነች መጀመሪያ እንዳይነካት ብቻ ትልና የሆነ ነብር ታክላለች ከዛ ያኛው እውነት መስሎት ማምለጫ እኮ ጋፕ ለማግኘት ነው ልክ ጋፕ እንዳገኘ ስታል ልክ ውስጧል ራሷን እንተሆነ ና ስትሮት ስታየት ያችነች በእጃችሁ ደግሞ ብትይዛት በነገራችን ላይ ድመት እንዲህ ብትይዙት እንዲህ ይያዛል እና አንዳንዱ ሰው እነዛ ነው ፕሊስ በጣም ነው የሚያጸይፍ በእግዚአብሔር ፊት በጣም ነው የሚያጸይፍ እንዳይረዳን እንዳይዳስሰን እንዳይነካን እንዳያየን ይከለክለዋል በእውነት ዛሬ ንሳግቡልኝ ዛሬ ይሄ አደል በእውነት ይሄ ድምፃችሁ የምትቀይሩት ነገር ቋንቋችሁ የምትቀይሩት ነገር ሰውነታችሁን ኩፍ የምታደረጉት ነገር ካለ ዛሬ እንሳግቡ እግዚአብሔር ይባርካችሁ እኔ ሰው የሆነ ድምፁን ከቀየረ በኋላ ኤቭሪቲንጉ ፌክ ነው የሚመስለኝ በጣም ነው የምቸገረው እውነቴ ነው የምነግራችሁ ልክ ያን ድምፁንም ምኑንም ፌክ ካረገ በኋላ ላይፉ ሁሉ ፌክ ስለሚመስለኝ በጣም ይፈትነኛል ድካሜ ነው እሱ እንግዲህ በጣም ይፈታተነኛል አንድ ሰው የሆነ ነገሩን ቀይሮ ሲያወራ ከሰማሁት በኋላ ያ ሰው ሁለት ሰው ይመስለኛል እና የትኛው እውነት እንደሆነ ስለምጠራጠረው እቸገራለሁ እኔ በግሌ ማለት ነው ሰባኪም ይሁን ምንም ይሁን በቃ ይከብደኛል ከዛ በኋላ ግን አሁን ለዚህ ለመክበዱ ላለመክበዱ ሳይሆን እግዚአብሔር እውነተኛ ማንነታችን ነው ሊያገኘው የሚፈልገው ደግሞ ነፃነት ነው እኮ እውነተኛ ማንነት መኖር አደለ እንዴ ያለ መኖር እኮ ነው እዳ አሁን እኔ ይሄን ለመኖር ምንም መከፍለው ነገር የለም ጌታ ስሙ ይባረክ ይህ ግን በእናንተ ፊት የሆነ ሌላ ሰው ለመሆን ያን ሁኜ ለመኖር የሚያስከፍለኝ ዋጋ ብዙ ነው ያችን ገና ብቅ አንድ ሰው ሲል ወደ ቀደሙ ወደ አሳየውት አንደኛ ትናንት እንዴት ሁኝ እንደተገለጥኩም ሊጠፋብኝ ይችላል ራሱ ሪፈረንስ ሁሌ ያስፈልገኛል ትናንት እንዴት ነበር አክት ያረኩት ኦኬ ዛሬም እንደዛ አክት ማድረግ አለ የመጡ ነው ሰዎች አክት ብዙ ዋጋ ያስከፍላል አደለ እንዴ ብዙ ዋጋ በገንዘብም በጉልበትም በሀሳብም ዋጋ ያስከፍላቸዋል ይሄ በእግዚአብሔር ፊት ደግሞ የምትሉት ደግሞ በአጠቃላይ ነው ዋጋ የሚያስከፍላችሁ በአጠቃላይ አንቲል ራሳችሁን ሆናችሁ ወደ እግዚአብሔር እስክትመጡ ድረስ ምክንያቱም የብዙ ነገር መገለጫ ነው ያ የብዙ ማንነት መገለጫ ነው እየሰማችሁ ነው ሃይማኖት ካባል አልብሶን ያስተማረን ግን በኋላ በየለት ኑሯችን ያው መገለጫ የሆና ፓተርን ነው አእምሯችን እንዲህ አይነት ላይፍ ስታይል ፓተርን ይከተላል የማስመሰል ሁለት ሰው የመሆን ሁለት ቦታ ሁለት ሶስት ቦታ ሶስት ሰው የመሆን አቅም ያለን ሰዎች እንሆናለን እግዚአብሔር ያን አቅም ያሳጣን በጌታ በኢየሱስ ይሄ ሁለት አይነት ሰው የመሆን አቅም ቸርች ላይ የሆነ ሰው ቤት ውስጥ ሌላ ሰው መስሪያ ቤት ሌላ ሰው ከስሩ ከሚያሰራው ሰው ጋር ሲያወራ ሌላ ሰው አጂ ምናምን ሲል የነበረው አለቃው ጋር ሲል የተለያየ አይነት ሰው ይሄ ችሎታ ነው በራሱ ይሄን ችሎታ እግዚአብሔር ከኛ ላይ ያፍርሰው በኢየሱስ እስኪ ይፍረስ በሉ በጌታ በኢየሱስ ተጸየፉት ማለት ነው ይፍረስ በሉ እስኪ በደም ሰዎች ችግር የለውም እግዚአብሔር ግን ይጸየፈዋል በጣም ይጸየፈዋል በእርሱ ፊት ሁሉ ነገር የተራቆተ ነው ሁሉ ነገራችን እርቃን ነው እና እርቃን የሆነው እግዚአብሔር ፊት ስንመጣ እራሳችን ሆነን ስለዚህ ምናባዊ ህይወትን ማቆም አለብን አሜን ነው ኢትዮጵያውያን ሁል ጊዜ በምናባዊ ነው የምንኖረው ብዙ ጊዜ ና እውነታን ስለተጋፈጥ ነው አመታት ያስቆጥራል ያው ባለፉት ዘመናት በተውልዶች የነበረው በአባቶቻችን የነበረው አላሁንም አሁን በእኛ ያለው በሚቀጥለው ትውልድ ይመጣል እውነታን አምነን አንጋፈጥ እውነት አናምነን እውነቱን ብንጋፈጠው በኛ ጊዜ መፍትሄ ያገኛል ከዛ የሚቀጥለው ትውልድ ሌላ ይጋፈጣል እኛ ግን በብዙ ነገር ስለምንሸፋፍን ስለዚህ እግዚአብሔርን እሰማለሁ በሉስኬ የሚለኝን አደርጋለሁ ድንቅና ተአምር ይከተለኛል እግዚአብሔርን እሰማለሁ በሉስኪ በደም የሚለኝን አደርጋለሁ ድንቅና ተአምራት ይከተለኛል አሜን ጌታ ስሙ ይባረክ ክብር ለጌታ ይሁን ይህ እግዚአብሔርን ጸጋ የምንካፈልበት ሰዓት ነው የማንትል ቀን አደለ ጌታ ስሙ ይባረክ መጽሐፍ ቅዱስ ላይ እንደምታውቁት የእግዚአብሔር ኃይል ማዕከላዊ ነው መጽሐፍ ቅዱስ ላይ እግዚአብሔርን በኃይሉ እንጂ ያወቅ ነው አናቀውም ነበር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ በሚል መጽሐፍ ቅዱስ የእግዚአብሔርን አክት ኦፍ ፓወር ነው ያሳየን ኤሎሂም የሚለው ሀያል ማለት ነው መጀመሪያ ኤሎሂም ወይም ብርቱ ሀያል የሆነው አምላክ ሰማይና ምድርን ምን አደረገ ፈጠረ ብሎ እግዚአብሔርን ያስተዋወቀን በስራው ነው እግዚአብሔር የሚታወቀው በስራው ነው ጌታ ስሙ ይባረክ በኃይል ስራው በሉ በደም ክብር ለጌታ ይሁን ስለዚህ ኃይል ብንፈልግና ኃይል ብንጠማ አልተሳሳትንም ማለቴ ነው መጽሐፍ ቅዱስ ከዘ ሲጀምር ከኃይል ነው የሚጀምረው እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል ይላል ጌታ ስሙ የተባረከ ይሁን አሜን ስለዚህ እግዚአብሔር የኃይል አምላክ ነው በሉስኪ በደም የእግዚአብሔር መንግስት ደግሞ የኃይል ጉዳይ ናት ይላል መጽሐፍ ቅዱስ ጌታ ስሙ የተባረከ ይሆን የእግዚአብሔር መንግስት የኃይል ጉዳይ ናት እኔ አጋንንትን በመንፈስ ቅዱስ ኃይል ማወጣ ከሆነ የእግዚአብሔር መንግስት ወደ እናንተ ቀርባለች አለ ወይም የእግዚአብሔር መንግስት በመካከላችሁ ናት ማለት ነው አለ ጌታ ኢየሱስ ማስረገጥ የፈለገው የእግዚአብሔር መንግስት የኃይል መንግስት ነው ማለት ነው አሜን ነው ስለዚህ አሁን ብዙ የመጀመሪያውን በምክር ጨርሸዋለሁ ግን ለጸሎት የሚረዳን ርዕስ ልስጣችሁ ሀው ፓወር የእግዚአብሔርን ሀይል እንዴት ነው የምንቀበለው ጌታ ስሙ የተባረከ ይሁን የእግዚአብሔር የሀይሉ ማደሪያ ወይም የሀይሉ ምንጭ ያለው በመንፈሱ ነው በመንፈሱ ውስጥ ነው ወይም በመንፈስ ቅዱስ የሀይሉ ባለቤት ነው የእግዚአብሔር ህይወትና የእግዚአብሔር ኃይል ኢነርጂ ፓወር ኦፍ ጋድ ን ላይፍ ኦፍ ጋድ ለክሬሽኑ ለፍጥረቱ የሚመጣው በመንፈሱ አማካኝነት ነው የእግዚአብሔር ኃይል በሉስኪ እና የእግዚአብሔር ጉልበት እና የእግዚአብሔር ህይወት ወደ ፈጠረው ፍጥረት የሚመጣው በሶስተኛው የስላሴ አካል በሉስኬ በመንፈስ ቅዱስ አማካኝነት ነው ሃሌሉያ ክብር ለስሙ ይሁን የስላሴ ሶስተኛው አካል እግዚአብሔር ኃይሉን ጉልበቱን እና ህይወቱን ለፈጠረው ፍጥረት የሚያስተላልፍበት አካል ነው ምን ማለት ነው በሌላ አነጋገር መንፈስ ቅዱስን ያነካ ሰው የእግዚአብሔርን ኃይል ሊነካ አይችልም መንፈስ ቅዱስ በማይሰራበት ቦታ የእግዚአብሔር ኃይል አይሰራም። ስለዚህ የመጀመሪያው ነገር የእግዚአብሔርን ሀይል እንዴት እቀበላለሁ ስንል ሶስተኛውን ወገን የእግዚአብሔርን የስላሴን ማንነት ማወቅ አለብን መንፈስ ቅዱስ የሚባለውን እሱን ዝርዝር አናወራም ግን እንደ አንድ ክራይቴሪያ ግን መንፈስ ቅዱስን ማወቅ ብላችሁ መጽሐፍ ትችላላችሁ የእግዚአብሔርን ሀይል ለመገናኘት ወይም ለመለማመድ መንፈስ ቅዱስን ማወቅ ያስፈልጋል የኃጢአት ስሬትን ለማግኘት ይቅርታን ለማግኘት ምህረትን ለማግኘት ኢየሱስን ማወቅ ያስፈልጋል ግልጽ ነው እያልኳቸው ያለ ከእግዚአብሔር ለመወለድ ጌታ ኢየሱስን ማወቅ ያስፈልጋል ጌታ ኢየሱስን የግላ ዳኛ አድርጎ መቀበል ያስፈልጋል በስሙ ላመኑትና ለተቀበሉት ሁሉ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ምን አደረጋቸው ይላል ሰጣቸው ይላል ይሄ ጌታ ኢየሱስ ግን ደቀ መዛሙርቱን ምን አላቸው ኃይል ሳትቀበሉ ከኢየሩሳሌም ምን አትበሉ አለ አትውጡ ምስክሮቼ ለመሆን እንዳትሞክሩት አለ ልታገለግሉ እንዳትሞክሩት አለ ኃይል ከላይ ሳት ለብሶ አለ ደግሞ በሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ ግን ኃይልን የምትለብሱት ታውቁታላችሁላችሁም ይሄን ቃል ኃይልን የምትቀበሉት መንፈስ ቅዱስ በእናንተ ላይ ሲመጣ ነው አለ ጌታ ስሙ ይባረ ስለዚህ ኃይል የሚባለው ነገር መንፈስ ቅዱስ ከሚባል ጋር የተገናኘ ነው ያንድ እንዲሆንልን መንገዱን ያመቻቸው እና ያዘጋጀው ጌታ ኢየሱስ ነው በመስቀል ላይ መስዋዕትነቱ ማለት ነው መንፈስ ቅዱስን መቀበል ራሱ ጸጋ ነው የጸጋ ስራ ነው የጸጋ ውጤት ነው ጸጋ ደግሞ ጌታ ኢየሱስ ክርስቶስ በመስቀል ላይ ሰርቶ ከጨረሰው ስራ የተነሳ ለእኛ የሚደረግልን ነገር ነው ስለዚህ የመጀመሪያው ነገር እሱ ነው በመጀመሪያ የእግዚአብሔር ኃይል የእግዚአብሔር መንግስት ኃይል ነው እሱን በደንብ ማወቅ አለብን ስለሆነም በመጀመሪያ እንግዲህ ከመንፈስ ቅዱስ ጋር ለመገናኘት ራሱ ሌላ መጀመሪያ ያስፈልገናል ስለዚህ ተሎ ተሎ ብዬ ልንገራችሁ ለመጀመሪያ ምናልባት በዚህ ቤት ውስጥ ያላችሁ ካላችሁ እናንተን ጴንጤን ለማድረግ ሳይሆን እውነት ስለሆነ በመጀመሪያ አንድ ሰው የእግዚአብሔርን ኃይል ይሄን የሚሰራውን የእግዚአብሔርን ኃይል በህይወቱ ለመለማመድ ወደ እግዚአብሔር መንግስት መግባት አለበት ምክንያቱም ኃይሉ የእግዚአብሔር መንግስት ኃይል ነው የዚህ ዓለም ኃይል አይደለም የጨለመው ዓለም ኃይል አይደለም ማለትም በእግዚአብሔር መንግስት ስር ያለ ኃይል ነው ስለዚህ አንድ ሰው የእግዚአብሔርን ኃይል ኤክስፒሪንስ ለማድረግ ማለት በህይወቱ ማለቴ ነው እንጂ ለመፈወስ ማለቴ አይደለም ማንም ሰው ጌታን ሳይቀበል ሊፈወስ ይችላል ጌታን ሳይቀበል አጋንት ሊወጣለት ይችላል እኔ እያልኩ ያለውት ግን በሱ ህይወት የእግዚአብሔር ኃይል ተገልጦ ለማየት የሚፈልግ ሰው የመጀመሪያው መግቢያ በሩ ዳግመኛ ልደት ነው ይህም ማይካድ ነው እውነት ነው ዮሐንስ ወንጌል ላይ ምዕራፍ 3 ቁጥር 5 እስከ 6 ሰው ከዋና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ምን አይልም ይላል አይገባም ይላል ከስጋ የተወለደ ስጋ ነው ከመንፈስ የተወለደ መንፈስ ነው ይላል ወደ እግዚአብሔር መንግስት አይገባም ማለትም በእግዚአብሔር መንግስት ግዛት ውስጥ አይኖርም ማለት ነው ዳግመኛ ስንወለድ ከጨለመው ዓለም እንነቀላለን ወደ እግዚአብሔር መንግስት እንገባለን እንተከላለን ጌታ ስሙ የተባረከ ይሆን የግዛት ለውጥ ይደረጋል ማለት ነው ለምሳሌ ምን እንደማለት ነው ጅቡቲ የምትኖሩብት ሆኑ ምሳሌ ነው መነግራችሁ ዳግመኛ ስትወለዱ ከዛ ተነቅላችሁ ኢትዮጵያ መኖር እንደማለት ነው አንድ ሰው ጌታ ኢየሱስ ክርስቶስን ወደ ህይወቱ ሲቀበል የሚሆነው ነገር በቆላሴስ ምራፍ 1 ቁጥር 13 ላይ የተጻፈው ወደ ምን ይላል የኃጢአትን ስሬት ወዳገኘንበት ወደ ፍቅሩ ልጅ መንግስት ምን አደረገን ይላል አፈለሰን ይላል ይፈልሳል ማለት ነው ዳግመኛ ልደት ከሆነ ግዛት ወደ ሌላ ግዛት ያፈልሰናል ከጨለማ ግዛት በሉስኪ ከኔ ጋር ወደ ፍቅሩ ልጅ መንግስት ግዛት ያፈልሰኛል በሉስኪ ስለዚህ የእግዚአብሔር ኃይል ደግሞ የዛ መንግስት ኃይል ነው የሚሰራውን በፍቅር ነው ምክንያቱም የፍቅሩ ልጅ መንግስት ኃይል ስለሆነ የእግዚአብሔር ፍቅር ልጅ ጌታ ኢየሱስ ነው የዛ መንግስት ኃይል ስለሆነ የሚሰራው ራሱ በምንድ ነው በፍቅር ነው በምህረት ነው በይቅርታ ነው በቅድስና ነው በንጽህና ነው በብርሃን ነው የሚሰራው ጌታ ኢየሱስን አንድ ጊዜ ደቀ መዛሙርቱ ኤልያስ እንዳደረገ ከሰማይ ሳት ወርዳ ትብላችሁ እንበላቸው እንዲ ያሉ ተናደው ማለት ነው በቃ ከጌታ ጋር መሆን ኮንፊደንስ ተሰማቸው እሱ ድንቅ ሲያደርግ ታምራት ሲያደርግ እነሱ ደግሞ የእሱ ደቀ መዛሙርት መሆናቸው የሆነ ኩራት ኩራት ተሰማቸው እምነት ተሰማቸውና እሳት ወርዳ ትብላቸው እነዚህን ሁሉ አለ ምን አይነት መንፈስ እንደተሰጣችሁ አልገባችሁ አላቸው የተሰጣቸው የፍቅሩ ልጅ መንግስት መንፈስ ነው ጌታ ስሙ የተባረከ ይሁን ይህን መረዳት በጣም ያስፈልጋል አሜን ነው ይህን በጣም መረዳት ያስፈልጋል ስለዚህ የመጀመሪያው ነገር ወደዚህ መንግስት መግባት ያስፈልጋል በኋላም በዚህ መንግስት ዶሜን ውስጥ ሆኖ ኦፐሬት ማድረግ ይጠይቃል ብዙ ሰው መቀባት ይፈልጋል ግን ለምን ብትሉ መልሱን ያው የፈለገው ሰው ይናገረው ኃይሉ ግን ያለው በእግዚአብሔር መንግስት ስር ውስጥ ነው የጨለመው ይል አለም ኃይል አለ እንደምታውቁት የአሉታዊ ኃይል ነው በጨለማው ገዢ የሚታዘዝ ኃይል ነው ዋና አዛዡ የጨለመው ዓለም ገዢ ነው ሰዎችን ለማክሰር ለመግደል ለመስረቅ ለመጨቆን ይጠቀምበታል የጨለመው ዓለም ሁለተኛ ያው የእግዚአብሔር ኃይል ነው ይህ እግዚአብሔር ኃይል ደግሞ ቅድም እንዳልኩት የፍቅሩ ልጅ መንግስት ኃይል ነው ሰዎችን ነፃ ለማውጣት ለመፈወስ ለመማር የእግዚአብሔርን ሚስጥራት ለመግለጥ ያገለግላል ከጨለማው መውጣት የመጀመሪያ ስቴፕ ነው በሉስኪ የእግዚአብሔርን ኃይል ለመለማመድ በሉስኪ ከጨለማ ግዛት መውጣት ግድ ነው በሉስኪ አንዳንድ ሰዎች በመንፈስ ቅዱስ ለመሞላት ይቸገራሉ ሁሉ ማለት አይደለም የተቸገረ ሁሉ ማለት ሳይሆን አለማወቅ ሊሆን ይችላል የተለያየ ምክንያት ይኖረዋል ግን አንዳንዶቹ ግን ደሊቨር መሆን ያስፈልጋቸው ይሆናል ብዙ ሰዎች አይተናል ልክ ነፃ ሲወጡ መንፈስ ቅዱስ ሲጠሙት የኖሩት መንፈስ ቅዱስ ነፃ በወጡበት ቅጽበት እዚህ ቤት ውስጥ መንፈስ ቅዱስ ተሞልተዋል ለምን ከልክሏቸው ነው የኖረው በሌላ ዶሜን ውስጥ ነው የነበሩት በሌላ ግዛት ውስጥ ነው የኖሩት ቸርች ናቸው በእግዚአብሔር ቤት ውስጥ ናቸው የጌታን ስም ይጠራሉ ግን በጨለማው ዓለም እስር ውስጥ ነው የነበሩት ልክ ጌታ ግን ነፃ ሲያወጣቸው ከጨለማው ስልጣን ምን አደረገን ይላል አዳነን አደለም። ከጨለማው ምን ስልጣን ማለት ግዛት ማለት ነው ከጨለማው ግዛት አዳነን ወደ ቤዛነትን ወዳገኘንበት ወደ ፍቅሩ ልጅ መንግስት ምን አደረገን አፈለሰን ስለዚህ ምንፈልሰው በደሊቨራንስ ነው ማለት አዳነን ማለው ሄ ደሊቨር አስ አስ ከጨለማው ዓለም ኃይል ነፃ አወጣን ከዛ አስገባን ጌታ ስሙ ይባረ ስለዚህ የመጀመሪያው መውጣት ማለት ነው መውጣት ሁለት ነገር ነው ብያቸዋለሁ ካሁን በፊት አንደኛው ከጨለመው ዓለም ግዛት መውጣት ነው ሁለተኛው ከአሰራሩ መውጣት ነው አንዳንዶቹ ከግዛቱ ይወጡና በአሰራሩ ውስጥ ይሆናሉ እስራኤላውያን ከግብፅ ምድር ከወጡ በኋላ በምድረ በዳ በአሰራሩ ውስጥ ነበሩ ከግዛቱ ወጥተዋል ምድረ በዳው የግብፅ አማልክት ግዛት አይደለም ግን ምድረ በዳ ላይ እያሉ ግን በግብፃውያን አማልክት አሰራር ውስጥ ነበሩ ያ ደግሞ ከአእምሯቸው አለመታደስና አለመለወጥ የተነሳ የመጣ ነው እየሰማችሁ ነው ስለዚህ ደሊቨራንስ ይጠይቃል ማለት ነው የእግዚአብሔርን ሀይል ለመለማመድ የመጀመሪያው ዳግመኛ መወለድ ሁለተኛው ነፃ መሆን ዳግመኛ መወለድ ራሱ ያወጣል ጌታ ስሙ ይባረግ ግን ዳግመኛ ተወልደን ደግሞ ምናልባት ግን በጨለማው ዓለም አሰራር ውስጥ ካለን የዛኛውን የነበርንበትን አለም ኤክስፒንስ ኤክስፒሪንስ የምናደረገው ዱባ አይበሉም በጢህ የለም ምድረ በዳ ላይ ሌላ ነገር የለም ግን ልባቸው ግን ግብፅ ላይ ነበረ በጢሁ ይሸታቸዋል ዱባው ይሸታቸዋል ኤቭሪቲንግ ምንም እንኳን ምድረ በዳ ቢሆኑ ግብፅ ውስጥ ነበሩ እነዛ ሰዎች በአካል ወጥተዋል ግን አእምሯቸው እንዳለ ግብፅ ነው አንድ ሰው የእግዚአብሔርን በረከት ለመለማመድ ደሊበራንስ ይጠይቀዋል እስኪ በሉ ደሊበራንስ በሉ እስኪ አዎ ሁለተኛው ዴሊቨራንስ ምንድን ነው የመጀመሪያው የኤርትራን ባህር ተሻገሩ ሁለተኛው የግድ ማን መሻገር ነበረባቸው ዮርዳኖስን አትሉኝም ማንን መሻገር ነበረባቸው ሁለት ጊዜ ነው ደሊበር የሆኑት እነዚህ ሰዎች ሁለት ጊዜ ከዛ ከተሻገሩ በኋላ ነው የተስፋውን ቃል ኤክስፒሪንስ ያደረጉት ሰው ይሄ ክርስቲያኖች ሊገባን ይገባል እግዚአብሔር በቃሉ የሰጠን የተስፋውን ቃል ማለት ምንፈስ ቅዱስ በመጣ ጊዜ ሀይልን ትቀበላላችሁ ያለንን ለመለማመድ እነዚህ በጣም ያስፍዳግመኛ መወለድ ያስፈልጋል ደሊቨራንስ ያስፈልጋል ሊቨራንስ በሁለት መልኩ አንደኛው በፊት ለፊት በጨለማ ለመስራት ውስጥ ካለን ነጻ መውጣት ሁለተኛ ባሰራሩ ውስጥ ካለን በሱ ኦፐሬሽን የተያዘን ከሆንን የእግዚአብሔርን ቃል እውነት ብርሃን በማወቅ ደሊበር መሆን ያስፈልገናል አሜን ነው ስለዚህ ከጨለማው ዓለም ግዛት ምንድነው በሁለቱ መንገድ ነው ማለት ነው በእግዚአብሔር መንፈስ ሀይል ውጣ ተብሎ ወጥቶልን ወይም በእግዚአብሔር ቃል ፍች ብርሃን ከስራቱ ነጻ ወጥተን ያኔ ለእግዚአብሔር ሀይል የተመቻቸን እንሆናለን ስለዚህ ሁለተኛው ስቴፕ ሴፓሬሽን ነው ወይም አሁን ጌታ እንደተናገረው መለየት በሎስኬ የእግዚአብሔር ኃይል እንዲሰራ ምን ማድረግ ይፈልጋል መለየት ይፈልጋል መለየት ይፈልጋል ምንም አልደብቃችሁም እውነቱን ምን ይፈልጋል መለየት ይፈልጋል የተለየ ስፍራ ይፈልጋል ሁልጊዜ የእግዚአብሔር ኃይል ጌታ ምን አለ በዘጻት ምዕራፍ 25 ቁጥር ላይ በመካከላችሁ አድር ዘንድ መቅደስ ማለት የተለየ ስፍራ እኔ መጥቼ የማርፍበት ክብሬ የሚያርፍበት ኃይሌ የሚያርፍበት ድምፄ የሚያርፍበት ስፍራ ለዩልኝ አለ ስፒሪቹዋል ስፔስ ይሉታል አይሁዶች የእግዚአብሔር ይሁላችሁ አሁን የዚህ ዓለም ነገር የዚህ ነገር የመንፈሳዊ ዓለም ነጸብራቅ ነው በዚህ ዓለም ናቹራል ኢነርጂ አለ ይሄ የምታዩት ተፈጥሮዊ ሀይል አለ በዚህ ዓለም ማስ አለ ተፈጥሯዊ አይደለም በዚህ ዓለም ታይም አለ ተፈጥሯዊ ልክ እንደዚሁ ስፒሪችዋል ታይም አለ ስፒሪቹዋል ስፔስ አለ ስፒሪቹዋል ማስ አለ ስፒሪቹዋል ኢነርጂ አለ ማስ ስፒሪቹዋል ኢነርጂ ደግሞ እዚህ ዓለም ላይ ለመገለጥ ለዛ የተለየ ኃይል ይፈልጋል ስፍራ ማለት ይፈልጋል ስፍራ ይፈልጋል የእግዚአብሔር ኃይል ተጨባጭ ነው መቶ የሚያርፍበት ስፍራ ይፈልጋል አሁን ይሄ ይሄን ማይክ ለማስቀመጥ ስፍራ ያስፈልገኛል የእግዚአብሔርም ኃይል መቶ ለማረፍ ስፒሪቹዋል ስፔስ ነው የሚፈልገው መንፈሳዊ ስፍራ በሉስኪ ከኔ ጋር መንፈሳዊ ስፍራ በሉስኪ በአካላዊ አለም ውስጥ ማለት ነው ወይም በእኔ ላይ ከሆነ በእኔ አካል ላይ ለማረፍ መንፈሳዊ ስፍራ ይፈልጋል ያ መንፈሳዊ ስፍራ ምን ይባላል የተቀደሰ ስፍራ ይባላል የተለየ ስፍራ ይባላል ለዚህ አለም ነገር የማያገለግል ማለት ነው ስፒሪል ስፔስ ይፈልጋል የእግዚአብሔር ኢነርጂ የእግዚአብሔር ፓወር አንድ ሰው ላይ ለማረፍ ለዛ ኃይል የተለየ ስፍራ ያስፈልገዋል አነኮ የሆነ ባዶ ስፍራ ይፈልጋል እስኪ በሉ ባዶ ስፍራ ይፈልጋል በሉ እስኪ ማን ነው ጌታ እንዲጠቀምበት የሚፈልግ ግን ይሄ ልናገር እውነቴን ነው መቼ የሚነሳ ሰው አለ ብዬ ስለማምን ጌታ ስሙ የተባረከ ይሁን የእግዚአብሔር ኃይል በሉስኪ ከኔ ጋር መቶ የሚያርፍበት ባዶ ስፍራ ይፈልጋል የተለየ ስፍራ ይፈልጋል በሉስኪ እሱ ነው መቀደስ የሚባለው ለብቻው ለዛ ብቻ የሚሆን ማለት ነው እሱ ያስፈልጋል ጌታ ምንድን ያላቸው በመካከላቸው አድር ዘንድ ለእኔ ቦታ ለዩልኝ ለእኔ ቦታ ለዩልኝ የተለየ ስፍራ አዘጋጁልኝ የሆነ ነገር ካደረበት እሱ አያድርበትም ተይዟል ያ ቦታ ለእግዚአብሔር ታቦት ከጣዖት ጋር ምን ስፍራ አለው ነው የሚለው አንድ ላይ አይሆንም ማለት ነው ስለዚህ የግድ መለየት ይፈልጋል ስለዚህ ውጡና የተለያችሁ ነው እርኩሱንም ምን አትበሉ ማለት እርኩሱ በእናንተ ህይወት ውስጥ ስፍራ አይኑረው ዘንድ ቅዱሱ በእናንተ ስፍራ ያገኝ ዘንድ ማለት ነው እርኩስ የሆነ ነገር ሁሉ እርኩስ የሆነ ኢነርጂ አለው ሀይል አለው አንድ ሰው ለምሳሌ ዝሙት ቢያደርግ ቢሰርቅ ቢዋሽ የጨለማው ዓለም ኃይል በሱ ህይወት ውስጥ ይኖራል ቢገድል ቢጠላ የጨለማ ዓለም ኃይል የሱን ህይወት ይይዘዋል ማለት የእሱ ህይወት የጨለማው ዓለም ኃይል ይሞለዋል ብርጭ ቋርጋችሁ ብታስቡት በጠጅ የተሞላ ብርጭቆ ከዛ ምንም ልትጨምሩ አትችሉም አንለስ አዘርዋይስ ጠጁን ካልደፋችሁት በቀር ማለት ነው ስለዚህ አንድ ሰው በመፃ ኃይል የተሞላ ህይወት ኃይል ነው በነገራችን ላይ ሁሉ ነገር አይናችን ተከፍቶ ብናየው ኢዝ ኢነርጂ ኃይል ነው የምሰሙት ድምፅ ኃይል ነው የምታዩት ብርሃን ኃይል ነው እናንተ ራሳችሁ ኃይል ናችሁ ሁሉ ነገር በዚህ ምድር ላይ በመንፈሳዊ ዓለም የሚታየው ነገር ሁሉ ኃይል ነው የኢነርጂ ውጤት ነው እየሰማችሁ ነው ወይ ስለዚህ ያልተለየ ህይወት ለእግዚአብሔር ሀይል ስፍራ የለውም ተይዟል ማለት ነው ኦኮፓይድ ነው ማለት ነው ሁለተኛው ስለዚህ የመጀመሪያ ወደ እግዚአብሔር መንግስት መፍለስ በነፃ መውጣት በሁለቱም ሁለተኛው ሰፓሬሽን ነው ለእግዚአብሔር አላማ ለእግዚአብሔር ፈቃድ ለእግዚአብሔር ደስታ ህይወትን መለየት ያስፈልጋል ለሚፈልግ ሰው እናገራለሁ ሁሉ ላይፈልግ ይችላል ለእግዚአብሔር ደስታ ለእግዚአብሔር ፈቃድ ለእግዚአብሔር ውድ ማለት ለሚወደው ነገር ህይወትን ምን ማድረግ መለየት ሌጋሊ አለው ከተደረገልን በእግዚአብሔር ከተፈቀደልን ውጭ በህይወታችን እንዳይሆን መከልከል ያስፈልጋል ህይወታችን በሌላ ነገር እንዳያዝ መከልከል ያስፈልጋል ሰፓሬት ማድረግ ጳውሎስ እንዴት ተጠቀመበት ብትሉ በሮሜ ምዕራፍ አንድ ላይ አስቀድሞ እግዚአብሔር ለጠራው ወንጌል ተለየ ይላል መለየት ነው ሚስጥሩ እዛ ጋር እስኪ በሉ መለየት በሉ እስኪ መለየት በሉ እስኪ አሁንም ጮህ በሉና ጌታ ስሙ ይባረክ መለየት በሉ እስኪ አሁንም ሌላው መለየት ሶስተኛው ነገር ደግሞ ሁልጊዜ እግዚአብሔር በልጁ በኢየሱስ ክርስቶስ ዓለም ሳይፈጠር አስቀድሞ ያዘጋጀልን ልክና ወደር መጠንና ስፋት የሌለውን የእግዚአብሔርን በጎነትና ቸርነት ለመለማመድ ለኃይሉ ብቻ ሳይሆን ለማንኛውም ነገር የሚጠይቀን ነገር አለ የእግዚአብሔር ጸጋ ኢስ ፓርት ኦፍ ጋድስ ግሬስ ፓወር ማለት የእግዚአብሔር ጸጋ አንዱ ክፍል ነው የእግዚአብሔርን ጸጋ ለመለማመድ ሁልጊዜ ከእኛ የሚጠይቀን ነገር ትህትና ነው ምንድን ነው የሚጠይቀን እስኪ በሉ በደም ጭኩ በሉና ትህትና ለትውታን ግን እግዚአብሔር ምን ይሰጣል ይላል ጸጋን ይሰጣል ትቢተኛውን እግዚአብሔር ምን ያደርጋል ይቃወማል ሪጀክት ያደርጋል ለቱታን ግን እግዚአብሔር ጸጋን ይሰጣል ትህትና ትህትና ክብርን መቀበያ ክብርን ማሰንበቻ መንገድ ነው ኃይልን መቀበያ ኃይልንም ማሰንበቻ መንገድ ነው ኢየሱስ ክርስቶስን እግዚአብሔር ያለልክ ከፍ ከፍ አደረገው የሚለው ራሱ መጀመሪያውን ያለ ልክ ምን ስለሆነ ነው ይ ሀምብል ራሱን ያለ ልክ ዝቅ ስላደረገ እግዚአብሔር ያለ ልክ ከፍ አደረገው ይላል እግዚአብሔር በምን ያህል መጠን በእኔና በእናንተ ራሱን ይገልጣል ያ ሌላው መለኪያ ምን ያህል እኔና እናንተ ሀምብል እንሆናለን ከጌታ ኢየሱስ ማየት ነው ጌታ የሱስ እኔ በልቤ የዋ ትሁት ነኝ አለ ስለዚህ ኢየሱስ ክርስቶስ የእግዚአብሔር ኃይል ወደ ህይወቱ ሲመጣ የመጀመሪያ በሩን ካያችሁት ወደ ዮሐንስ ሄዶ በዮሐንስ እጅ ተጠመቀ ዮሐንስ በፍጹም አንተ ታጠምቀኛለ እንጂ እኔ አይገባኝም ሲል ኖኖኖ ጽድቅን ሁሉ ልናደርግ ይገባል ብሎ ሂሃም ሂምሰልፍ ራሱን ዝቅ አደረገ እየሰማች ነው ወይ በዮሐንስ እጅ ተጠመቀ ያ ማንነቱ ነው የእግዚአብሔር ኃይል ወደ ህይወቱ እንዲመጣ ያደረገው የእግዚአብሔር ኃይል በሕይወታችን እንዲመጣ በእርግጥ ሁሉም የእግዚአብሔር ጸጋ በሕይወታችን እንዲሰራ ራሳችን ዝቅ ማድረግ ይኖርብናል ሁለተኛ ቆሮንቶስ ምዕራፍ 12 ላይ ሐዋርያው ጳውሎስ ሦስት ጊዜ የጸለይበት ጉዳይ ነበረ እንደሚመስለኝ ያው ከአውዱ ስታዩት የደረሰበት መከራ ስቃይ ስደት ድብድ ድብደባ ያ ሁሉ ይመስላል ለምን እንግዲያው ሲልና በዚህ ሁሉ ብሎ የሚናገረው ስላለ ሌላ ዊክነስ አይመስለኝም እዛ ላይ ያለው 12 ላይ ብታነቡ ቁጥር ወደ ላይ ጌታን የጠየቀበት እግዚአብሔር ጋር ጸለይኩ ይላል ቁጥር ሰባት ስለዚህም በመገለጥ ታላቅነት እንዳልታበይ የስጋ መውጊያ ምን እንዳልል ነው የሚለው እንዳልታበይ መጠበቂያ ማለት ነው ከፍ እንዳይል እኔ ብሎ ሌላ ዶክትሪንም እንዳያመጣ ራሱ ምክንያቱም ራሱን ዶክትሪን ሊያደረገው ይችላል እንዴ እኔ እንደዚህ ታምሜ ስለማላቅ ወይም ምን እንዲሁኝ ስለማላቅ ወይ ምን ስለማላቅ ብሎ እግዚአብሔር ያላለውን እንዳያመጣ ራሱ እግዚአብሔር አምላክ በመገለጥ ታላቅነት እንዳይታበይ ሥጋ ሞግ ያሰጠው እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ ይላል የሆነ ሰውም ይመስላል ስታዩ እንዲህ ዝም ስታነቡት የሆነ ሰው ፐርፐዝ እየተከተለ ሚወጋው ሰው ያለ ይመስላል ይኸውም እንዳልተበይ ነው ስለዚህ ነገር ከኔ እንዲለይ ሶስት ጊዜ ጌታ ለመንኩት እርሱም ጸጋዬ ይበቃሃል ሀይሌ በድካ ምን ይላልና ይፈጸማልና ጌታ ስሙ ይባረክ ከዛ ልክ ይሄ ሲጋው አ ምክንያቱም የእግዚአብሔር ሀይል ዋጋ ገብቶታል በጣም አሁን ይሄ ዋጋው ካልገባን የእግዚአብሔር ሀይል ዋጋ እኔ ገብቶኛል በጣም ወገኖች እዚህ ያላችሁት ራሱ በእግዚአብሔር ሀይል ምክንያት ነው እዚህ ያለነው በእግዚአብሔር ሀይል ምክንያት ገብቶኛል በደ ስለዚህ ጳውሎስ እንደዛማ ከሆነ አለ ጌታ ስሙ የተባረከ ይሆን የእግዚአብሔርን ኃይል የሚያበዛልኝ ከሆነ ይሄ እየተጎሰምኩ ትሁት መሆኔ እንግዲያው አለ ስሙ ጌታ ይመስገን ስለዚህ ነገር ከእኔ እንዲላይ ሶስት ጊዜ ጌታ ለመር ሱም በቃል ሀይል በድካም የሚፈጸማ ላ እንግዲህ የክርስቶስ ሀይል ያድርብኝ ዘንድ ጌታ ስሙ ይባረክ የእግዚአብሔር ሀይል ያድራል በሎ እስኪ በደም እስኪ በደም እንዲበሉና በሉና ያድራል በሉ እስኪ መንፈስ ቅዱስ በእሱ ላይ ሲመጣ ሲያድርበት ምታየው ይላል እንዲያድርብኝ የእግዚአብሔር ኃይል እንዲያድርብኝ ጌታ ስሙ የሚባረክ በኢየሱስም አንድ ሰው ማደሪያ ይሁን የኃይሉ የእግዚአብሔር ኃይል ምን እንዲልብኝ ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ በቃ በድካሜ ደስ ይሄ መመካት የሚለው ደስታ የሚለው ነው እንግሊዘኛውን ብታነቡ በብዙ ደስ ይለኛል በምኔ የእግዚአብሔር ኃይል እንደዚህ ትውት ሲያደረገኝ ይሄ ድካሜ የእግዚአብሔር ኃይል የሚበዛልኝ ከሆነ በብርታቴ ሳይሆን በምን እመካለሁ አለ ማለት ብርታቴን ሳይሆን ድካሜን ነጠቅሳለሁ እንደማለት ነው እግዚአብሔር ለምን ማረህ ቢለኝ በጣም አጥያተኛ ስለነበርኩ ላለው እንደማለት እኮ ነው እንደዛ እኮ ነው ጳውሎስ ራሱ እኮ ከሁሉም እኔ ብሎ ነው ራሱ የሚጠቅሰው አደለም ይሄ ነው በድካም መመካት ማለት ብዙዎቻችን በኃይላችን ነው የምንመካው አለን በምንለው ነገር ነው የምንመካው ጳውሎስ ግን በሌለኝ ነገር እመካለሁ ማለት በቃ እኔ ደካማ ነኝ ስለዚህ ድካሜ ያስደስተኛል ለምን ደካማ ስሆን ያኔ የእግዚአብሔር ኃይል በእኔ ያርፋል እግዚአብሔር የሚስጥር አበራለት እንዴት ከኃይል ወደ ኃይል እንደሚቀጥል እንዴት ከበረከት ወደ በረከት ይቀጠላል ወገኖች እንዴት ነው በበረከት ላይ በረከት በደስታ ላይ ደስታ በክብር ላይ ክብር እየጨመርን መሄድ የምንችለው ትህትና የሚባል መንፈስ ያስፈልጋል አለን ከምንለው ይልቅ በሌለን ነገር ወደ እግዚአብሔር ስንቀርብ ማለት ነው በሌለን ነገር መመካት ማለት መደሰት የሚለውን ነው መመካት የተባለው እግዚአብሔር ስሙ ይባረክ በብዙ ደስታ በድካሜ ልመካ ወዳለሁ ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል ይሄ አይደል ሲያጸለየው የነበረው እባክህ ስደት ሰው ሁሉ ይገፋኛል ሰው ሁሉ ይጠላኛል ሰው ሁሉ አንድርስታንድ ያደረገኛል ሰው ሁሉ እንደዛና እንደዚህ ስለኔ ይላል ያገኘ ሁሉ ይደበድበኛል ብሎ የጸለየ ይመስለኛል ምክንያቱም እዛው ጠቀሰው ስለዚህ በነዚህ ነገሮች እንጂ በራስ ህመሜ በአይኔ ህመም ይል ነበረ ቢሆነ ቢሆን ግን እዚህ ጋር ጠቀሰው አደለ በእነዚህ ነገሮች ምን ይለኛል አለ ደስ ይለኛል ጌታ ስሙ ይባረግ ቀይ ምንጣፍ ሲያነጥፉልኝ ሳይሆን በእነዚህ ነገሮች እመካለሁ ስሙ ይባረክ ጌታ ኢየሱስን የግላዳኛቸው አድርጋቸው ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌው ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ አሁን ይሄን አብረን እንጸልይ እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለ ጠራኸኝ አመሰግናለሁ እግዚአብሔር ሆይ እኔ ኃጢአተኛ ነኝ ኃጢአቴን ይቅር በለኝ መተላለፌን ደምስስልኝ ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ እግዚአብሔር ሆይ ዓለምን ሰይጣንን ስራውን ክጃለሁ ጌታ ኢየሱስ ክርስቶስን የህይወት ያዳኝና ጌታ ድርጌ ተቀብያለሁ ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ ጌታም እንደሆነ ባፌ መሰክራለሁ ሲያብየር ሆይ ስለ ተቀበልከኝ አመሰግናለሁ አሁን ልጅህ ነኝ ይህን እድል ስለሰጠኸኝ አመሰግንሃለሁ አሜን አሜን